ያው ማርዳን የሚባል ከመጀመሪያም እንግዲህ ተሰራበትን ባናውቀው ያው ክርስትና አባቴ እንዲግማሽ መስዋዕት ሰጠኛል። እሺ ያችን ሰጥ ያረገልኝ በዚያች ላይ ደግሞ እንደዚህ እዚህ ሙሽራ ማርዳ ከፍለን ምንናይ ያችን ደግሞ ተዚያች ደግሞ አምጣ በገንዘብ ገዝቼ ያችን አብሬ እዚህ ወጃ ሰፋው ቀደም እንዲህ በቁመቴ ልክ እንደዚህ አረኩት ከዚህ ነው የሚፈታ። ይሄ በእድሜ ትንሽ ገፋ ያሉ የሚለብሱት ባህላዊ አለባበስ ነው። እሱም እንግዲህ ከላይ ስንጀምር ይሄ ልብስ ጃኖ ጥለት ጋቢ ይባላል። እንደምታዩት በክር የተሰራ አይደለም፣ የተለየች የሸማ ስራ ናት። በእጅ ጥበብ ወይም በእደ ጥበብ የሚሰራ ነው። ይሄ የተሰራበት ክር ዝሃ ሳይሆን ፈትል ነው። ስለዚህ ይሄ አለባበስ ጃኖ ጥለት ጋቢ ይባላል። ሌላኛው እጄ ጠባብ ወይም ደግሞ አሰፋፉ እንደዚህ እንደምታዩት ከዚህ ጋር ክፍት ነገር ያለው ሆኖ ለዚህ ለወንጨሬ ሱሪ አላባሽ የሚሆን ሌላ ሳይሆን ይሄ እጄ ጠባብ የሚባለው አለባበስ ነው። ይሄንንም እንደምታዩት እሳቸው በእጃቸው በባህላዊ የስፌት መሳሪያ ሰፍተው የለበሱት በራሳቸው የሚመረት ያው ቅድም እንደተናገርኩት ልብሱ ነጭ አሜሪካን ልብስ ይሁን እንጂ ነገር ግን ስፌቶቹን እሳቸው ራሳቸው ሰፍተው የሚለብሱትና ማንኛውም በማህበርም በተናጠልም የሚመጣ ሰው ሰፍተው ባህሉን ትውፊቱን ለማሳደግ የሚጥሩ ሰው እንደሆኑ ለመግለጽ ፈልጋለሁ። በማህበረሰቡ ተዘውትሮ የሚለበሱ እጄ ጠባብ ከነሙሉ ወንጨር የሚባለውና ተነፋነፍ የሚባልም አለ። ከዛ ባትለውለት ወይም ደግሞ ባተፈርስ የሚባለውን ሱሪ ይጠቀማሉ። እነዚህ ልብሶች እንደ ሁነቱ እንደ ማህበረሰቡ ሁነት የደስታም ያዘንም ጊዜ የሚለበሱ ልብሶች ናቸው። ከጥለት ጋር ተያይዞ ደግሞ ጃኖ ብዙ ጊዜ በቀሚሶችና በነጠላዎች ላይ አባቶችን በቡልኮ ወይም ደግሞ በጋቢ ጃኖ በነጠላ ጃኖ የሚደረግበት ሁኔታ አለ ማለት ነው።